سواب برهان ممونه بیموره دیسوان اندیت دیدان وستین بمورو اسامنو تالن یه سوا اکار که اون جو سیت مچی من دو اندو ایتار علاو کبتی نیماره گندیت شالنیال وستی چاتن دالی دون کوانو به تو آگستونیا وستین بتا دمنو لنی آفین بیورا لیلم دو که سوا گنی
ገላየ በእናትሽ የሌለን ይራብን ጨላማ ነገር የለሽ? አረ በእናትሽ እኔ ራሱ ያዴን ለርቦኛል፣ አንገሪ ይዞኛል። እሺ አረ ሸበለ በእናትሽ የሌለን ይራብን ጨላማ ነገር የለሽ፣ አንገር ጠፎኛል። አረ ባባዬ እኔ ራሴ ኮስት አልወጣልኝም፣ ሆዴን በቀጥሽ ወል ብዬ እኮ ነው። በእናትሽ አረ አንተ መች ነው ብር የሚኖር በእግዚአብሔር ጋር እናት። አንተ ደግሞ ታወራለህ እንዴ? ሁሌ እንደለመንከኛ እንዴ? አረ እባክሽ ተይ። አረ ናት ምን ነገር አይሰማችሁ? ባክ የበላ ሆድ እኮ ነው የተለመደ ነው። እሱ ነው የሚጮሁልኝ። አረ ሲሄድ ነው ነገር የተሰማኝ ነው። አረ ተይ በእናትህ። ኑ የምር ከዚህ ነው እምርሽ። አሁ እምነቱ አንዱ ሲሞት ነው ያን ጊዜ ሞቱ። እኔ ደራሽ ነው ገኔ Let's go. ይሳይ ባባይሽ ይሳይ ወጀለስ ብሎ ነገር አይታያችሁ? ብዛጋት
ወርክ እና አርጋታ በቃ ንይድሽ ያዝ ያዝ ማነው? ተረጋጋ። አሁን ተረጋጋ። ምንድን ነው አትረ ተበለው እንዴ ጃኬን? ወይኔ ነው ወይኔ ነው። Mama told me, ay, not to sell work. Top, I had to chop it. Skirt, skirt. Niggas pocket watching, so I gotta keep the rocket. Hey, hey, bala, huh? Malachi, malachi, kurtwan. कुछ ना कहे बस चुप रहे खामोशियां ही कह जाए थम जाए ये जहां अरे बाबाजी वनकच नहीं वन जा रहे हैं मैंने खो बदका ሰምጂቲ ወይ ይብራ ገራ እኮ ፈተና ላይ ነበርናት። አራዋክ የምን መቻው? አዎ ረላሽ ተጨናንቃለች። አዎ በቃ በዚህ እንኳን ፈታ ተበልበና ሲም ፒክቸር ልላክላት። አሁን እንደገባል በቃ ሰም ታሬ ልላክላት ታሬ ልላክላት ፈታ ተበልልኝ። ፈተናው ከሰኞ ነው ታጠኝ እንዴ? አረ እባክህ ዛሬ ማዲስ ዋጭ ቀጥሬያታለሁ። ዛሬ ቀኑ የሷ ነው በእናትህ።
እሻንተኛው አንተ ሲል ፍልደው ቀረ ብራ ዛሬ የማይቀር ፓሪያ ለበናት ይወበራልሽ ኩሉ ለይ ማለት ነው። አረ በኋላ ግን ይቆጫል። ታይ በኋላ ይቆጫል። ኢሳ እናይ ትፈልግሽ ነበር እኮ። እንዴት ነሽ? ሰላም ነው? ሰላም ነው አለሁ። በእናትሽ የዙና ማዘር እኮ ተቃለ ስልኩ አስራ ምናምን አለ። ኧረ እባክሽ ስልኩን አለስ። እኔ ጋር አዎ አንዳንድ ስልክ እስኪ አንተም ለዚህ ይደውልለት። እኔ በቃ አይ ለት ይደውል። ሳይ ለት ይደውል። ሄሎ ዞናዬ፣ የት ነህ? ኧረ ቤት ነው። አንቺ ለምን እዚህ ነሽ? ሄሎ ቲቲ፣ የት ነኝ? ሄሎ እዚህ ነኝ። ቢና ቢና ግሬድ ተሳክሏል። ሲ ፕላስ ሆነ። I said you a fuck nigga, you a little fuck nigga, hey, you a fuck nigga, you a fuck nigga. It's something that I didn't know any. I feel me or I need him to get swag in it. I love the bitch in my head. Hey guys, this is the Gat Squad. ቫይኗን እንደወደዳችሁት በጣም እርግጠኛ ነኝ። ቴንክ ዩ ፎር ዋች ቫይናችን ሰብስክራይብ ማድረግ እንዳትረሱ። በፓርት 2 ደግሞ የተሻለ ስራ ይዘን እንደምንቀርብ በዚህ አጋጣሚ ቃል እንገባለን። ዝገት ስዋት